በሚገርም ሁኔታ አንድ ሌላ ሃይማኖት ሰው ተነስተው ይሁን ነገር ቢናገር እንዴት ቢንቀል ነው ይባላል አይባልም? አሁን ካፊር ቢሆን ኖሮ እቺ ነገር ያላት ምን ትባል ነበር? ተቀወጥ ነበር አይደል? ለነገሩ ልባችን ሞቶ ካፊር ሲለው ምንም አልመሰለንም። ከዚህም በፊት አዝማሪና ሰለዋት ሚል የለቀኩት አለ። ሰውየው ክርስቲያን ነው አዝማሪ ነው። ጎጃም ጎንደር ወሎ ሲባል ታቃላችሁ? በጉራጌ በስልጤ አዝማሪ የለም። በአማራ ክልል አዝማሪ አለ። ማሲንቆ ይዛል። ማሲንቆ ይዘው አንደኛው ሰውዬ ሲገጥም እሱ ደግሞ እየተቀበለ ያንን በማሲንቆ አጅቦ የሚያወራ ማለት ነው አዝማሪ ማለት። እሱ ራሱ ምን አደረገ? ክርስቲያን ነው ብያቸዋል። ከዛ እንትን ማሲንቆን ይገዘግዘዋል። ዝም አልደኛ ዝም አይገባንማ አይቆረቆረንም። የኛ መብት ቢነካ ግን የሆነ ነገር ብንሆን ግን ይበላናል አይበላንም? አላህ እኮ ታዘበን አዘነብን። ያውም ሽርክ ነው እንዳለ ሰውየው ሚለው ይገርም። ማርያምና ገብርኤል ብሎ እንኳን ማይለውን ሽርክ ማን ስለሚባል ሰውዬ መሰለ ሚገጥመው? የዳንግላው ሸህ ሚባል ሰውዬ ነበሩ። የሳቸው ልጅ አለ አሁን በህይወት አለ ሀጅ ሲራጅ ሁሴን ይባላል። ማን ይነካኝ ብዬ ይፈራል ገላዬ አለ ሀጅ ሲራጅ ሁሴን። ካለ በኋላዬ የጅብሪል ወዳጅ አላህ ባለሟል። አማርኛ ነው አሁን ያልኩት ገብቷችኋል ወንድሞች? ማን ይነካኛል ብዬ ይፈራል ገላዬ ይህ ሰውነቴ ማን ይነካኛል ብሎ ይፈራል ሀጅ ሲራጅ ሁሴን ካለ ከኔ ከኋላዬ አለ። ወላሂ እናሳዝናለን አናሳዝንም? ማልቀስ እኮ ለኛ ነበር ማልቀስ። ዛሬ ሚሊዮኖች ነን እያልን ስለምንቆጣጠረው ማለት ነው። ቀጠለ ሰውየው ከሀጅ ሲራጅ ሁሴን ጋር ጠቡ ለምንድን ነው አለ። ዶዘር ያለፈበት መንገድ ለመሆን ነው አለ። አልገባችሁ? እንግዲህ ሀጅ ሲራጅ ሁሴን የሚባለው ይህን ሰውዬ ማይቀበሉ ሰዎች አሉ። ሱንዮች ይቀበላሉ እንዴ? እኛ የምንቀበለው ቁርአን፣ አላህ፣ ሀዲር ነው አይደለም? አንቀበለውም ስላልን ምን አለ? ከሀጅ ሲራጅ ሁሴን ጋር ጠቡ ለምንድን ነው አለ። ዶዘር ያለፈበት መንገድ ለመሆን ነው ወይ ብሎ ያነጅባል። መኪና ዶዘር ካለፈበት ምን ይሆናል? አስፋልት ይሆናል አይሆንም? ወንድሞቼ አስፋልት ሲሰራ ነው አይደለም ዶዘር የሚያልፍበት? በቃ በዚህ ደረጃ ሰለዋት ማሾፊያ ሆኗል። እንዲሁ አሁንም ጎጃም ላይ ምን የሚሉ ወጣቶች መጡ። ያለው ማበረ ቢክራውን የዛላ እንደ ካናዳ ረሰ ተፈረ والله ሰለዋት እንዲ መጫወቻ ይሁን። በቃ ዱርዮች ሲደብራቸው ሰጠምብር ኑሯችን እንዲያምር اللهم صل ሚሉበት መጫወቻ ይሁን። እኛ ተቀምጠን አሁን ክርስቲያኖች ቢሉት ኖሮ እነዚህ ክርስቲያኖች ከአስቀዎች ጀምሮ እንዲያርገው ይሁንኛው እኮ ቦርቡረን ጨረስ ነው። اللهم صل ሰጠምብር ኑሯችን እንዲያምር ስለቢክራበል ይለዋል ስለሴቷ ማለት። ስለዚህ አላህ ባሪያዎች ሆይ እንደው ጥፋታችን ከለት ለት እየባሰ መጣ። በአቂዳው በመንሃጁ በሱናው በአኗኗራችን በብዙ ነገር ሆነ ጥፋታችን። ስለዚህ ምን ማድረግ ይጠበቃል ከኛ? ዲናችንን ቁጭ ብለን መማር። والله بنማረው ኖሮ
አሁን እነዚህ ልጆች እስካሁን የተቀስኳቸው ዲኑን ቢያቆት ኖሮ ይሄን ሽርክ ሁሉ ይሉ ነበር? በዲናቸው ይጨፈሩ ነበር? ግን አልተማሩ። ካልተማርክ እኮ ስታሳምርም ስታበላሽም እኮ አይታወቀም። ስለዚህ እንማር ግዴላችሁ። ቁጭ ብለን እንማር። ከኸይር ቦታዎች አንጥፋ። አለበለዚያ ተያይዘን ጠፋለን። ለምን ይመስላችኋል? ዓለም ላይ ሁሉ መከራ ውስጥ የገባ ነው። ለቅሶ ነው አይደል? ለቅሶ እንዳለ በአረብ ሀገር ለቅሶ፣ በኤዥያው ለቅሶ፣ በሀገራችን ለቅሶ። መች አልፎልን ያውቃል? እኛ መጀመሪያ መች ለአላህ ቀጥ አልን? በዲኑ ላይ በሲዱን ላይ ቀጥ ብንል ኖሮ ራሱ ይረዳን ነበር አልነበረም ወንድሞቼ? ስለዚህ አላሁ ስብሓነሁ ወተዓላ የእሱን ዲን ያሳውቀን፣ የእሱም ፍራቻ በእኛ ውስጥ ይጨምርልን፣ አገራችንን ሰላም ያደርግልን፣ መጨረሻችንን አላህ ያሳምርልን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሀ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።